proportion. A proportion is an equation that states that two ratios are equal. ሁለት ሬሾዎች እኩል መሆናቸውን የሚያሳይ ኢኩዌሽን ነው proportion ማለት። since the ratio ለምሳሌ ይሄ ሬሾ 5 to 30 ወይንም ያው ሲጻፍ 5/30 ነው is equal to ይሄንን በመናቃልልበት ጊዜ 5 በ5 1/30 6 ስለዚህ ሬሾ 1 to 6 ጋር እኩል ይሆናል ማለት ነው ሬሾ 5 to 30 ሬሾ 1 to 6 ጋር ስለዚህ ሁለቱም ፕሮፖርሽናል ናቸው each of these proportions reads as 5 is to 30 as 1 is to 6 ስለዚህ ሲነበብ 5 is to 30 1 as 5 is to 30 as 1 is to 6 ተብሎ ይነበባል for a b c d an element of real number with b different from 0 one way of denoting a proportion is አሁን a b c d ቢኖር የሪል ነምበር አባላት ቢሆኑ a to b ratio ከc to d ጋር እኩል ከሆነ ያው b እና d 0 መሆን የለባቸው ለምን a to b ማለት a over b ስለሆነ c to d ማለት c over d ስለሆነ ዲኖሚኔተር b እና d ዲኖሚኔተር ስለሆነ 0 መሆን የለበት so ratio a to b ከc to d ጋር እኩል ከሆነ ሲነበብ ምን ይባላል as a is to b is equal to c is to d so ይሄ ሲነበብ as a is to b is equals to c is to d ተብሎ ይነበባል a ለb ያለው ሬሾ እንደ c ከd ያለው ሬሾ ጋር ተመሳሳይ ነው የሚል ነው of course by definition a over b equals to c over d means that a proportion is an equation between two ratios so እዚህ ጋር proportion ማለት equation ነው የሁለት ሬሾዎች ኢኩዌሽን እንደሆነ እናያለን a to b ከc to d ጋር እኩል ሆኗል ስንል አራት መንበሮች አሉ እነዚህ ፎር መንበርስ ምን ይባላሉ a b c d ተርምስ ይባላሉ ተርምስ መንበሮቹ the first and the last terms a and d are called the extremes አሁን እዚህ ጋር የመጀመሪያውና መጨረሻ ጫፍ ያሉት ተርሞች ምን ይባላሉ extremes ጫፎች ይባላሉ እና the second and third terms b and c are called the means ሁለተኛውና ሶስተኛው ተርም መሃል ላይ ያሉት means ይባላሉ መሃል ላይ ያሉ mean ማለት ማከለኛ እንደማለት in the proportion a to b equal to c to d the product of the extreme is equal to the product of means አሁን በዚህ proportion a ከd ጋር ሲባዛ a times d ከማን ጋር እኩል ነው b ከc ጋር ሲባዛ የኤክስትሪሞቹ ፕሮዳክት ከሚንስ ፕሮዳክት ጋር እኩል ይሆናል ለምን a to b ማለት a over b ነው equal to c to d ማለት c over d ነው so እዚህ ጋር ክሪስ ክሮስ እናደርግ a times d equal to b times c ነው a እና d ኤክስትሪሞች ናቸው b እና c ደግሞ ሚን ናቸው so የሁለቱም ፕሮዳክት እኩል እንደሚሆን ነው የሚነግረን for three quantities a b and c ሶስት ኳንቲቲዎች ቢኖሩ a over b ከb over c ጋር እኩል የሚሆን ከሆነ ምን ይባላል ክሪስ ክሮስ እናደርግ b times b b square equal to a times c b square ከa times c ጋር እኩል ይሆናል ስለዚህ is called mean proportional between a and c በa እና c መሃል ያለ mean proportional ተብሎ ይጠራል on a residence house construction plan of አቶ አድማሱ 1 cm on the paper represents 25 meters on the ground የቤት ኮንስትራክሽን ፕላን አለ የአቶ አድማሱ ወረቀት ላይ 1 ሴንቲሜትር መሬት ላይ 25 ሜትር ነው የሚያሳየው ወረቀት ላይ 1 ሴንቲሜትር መሬት ላይ 25 ሜትርን የሚያሳይ ነው find the distance on the ground says that the distance represented by 3.2 cm on paper ወረቀት ላይ 3.2 ሴንቲሜትር አለ እና መሬት ላይ ስንት ያሳያል p ብንለኝ ክሪስ ክሮስ ማድረግ ነው p ጊዜ 1 p equal to 25 ጊዜ 3.2 ሲባዛ 25 ነው ስለዚህ የሁለቱ ብዜት ነው የሚሆነው ከነዚህ ጋር አሁን እዚህ ጋር ሴንቲሜትር ነው ይሄ ሜትር ነው ይሄ ሜትር ወደ ሴንቲሜትር መቀየር አለበት ዩኒቱ ተመሳሳይ መሆን አለበት
25 ሜትር ማለት 1 ሜትር 100 ሴንቲሜትር ነው 25 በመቶ ሲባዛ 2500 ስለዚህ 3.2 ሲባዛ 2500 ነው የሚሆነው 8000 ይመጣል 3.2 ሲባዛ 2500 8000 መሬት ላይ 8000 ነው የሚያሳየው ሌላው ኮምፓውንድ ፕሮፖርሽንን ስናይ from the above discussion you have seen how change in the quantity of one variable depends on a change in the quantity of another variable አሁን ፕሮፖርሽን ውስጥ ያየነው ኖርማል ከዚህ በፊት ያየነው ምንድነው አንድ ነገር ሲቀየር አንዱ እንደሚቀየር ነው ሶ ሁለት ነገሮችን የሁለት ነገሮችን ፕሮፖርሽን ነው ያየነው ይሄ ሲምፕል proportion ይባላል however the value of a quantity of the variable most often depends on the value of two or more other variable quantities ነገር ግን የአንድ ኳንቲቲ ቫሪያብል ሁለት ወይንም ከዛ በላይ ከሆኑ ቫሪያብሎች ጋር ሊገናኝ ይችላል ለምሳሌ the cost of sheet of metal depends on the area of the sheet thickness of the sheet and the cost per unit area of the metal ለምሳሌ የሆነ ብረት የሆነ ዝርግ ብረት መግዛት ከፈለጋችሁ ወጪው ኮስቱ ምን ላይ ነው ዲፔንድ የሚሆነው አንደኛ የዚህ ኤሪያው ሌንግዙ ምን ያህል ነው ዊድሱ ምን ያህል ነው ኤሪያው ላይ ኤሪያው ብቻ ላይ አይደለም ሁለተኛ ቲክነስ ውፍረቱ ወደ ጎን ያለው ውፍረቱ ቲክነስ ሶስተኛ በኤሪያው ኮስቱ ስንት ነው ኮስት ፐር ኤሪያ አንድ ኤሪያ ወጪው ስንት ነው ስለዚህ ይሄ ኮስት ዲፔንድ እየሆነ ያለው ነገር ከአንድ በላይ ነው ሲምፕል ፕሮፖርሽን ላይ አንድ ኳንቲቲ ከሆነ ነገር ጋር ነው ፕሮፖርሽናሊቲውን የምናየው እዚህ ጋር ኮምፓውንድ ሲሆን አንድ ኳንቲቲ ከአንድ በላይ ከሆነ ነገር ጋር ነው ፕሮፖርሽናሊቲ የሚኖረው ለምሳሌ the amount of interest obtained depends on ለምሳሌ ወለድ ባንክ ቤት ገንዘብ ብታስቀምጡ ወለድ የወለዱ መጠን የሚሆነው ከምን አንፃር ነው አንደኛ the amount of money ያስቀመጣችሁት የገንዘብ መጠኑ ከፍ ሲል ወለዱም ከፍ ይላል ሁለተኛ the length of time it is deposited ምን ያህል ተቀመጠ ባንክ ውስጥ ረጅም ጊዜ ሲቀመጥ ኢንተረስቱ ከፍ ይላል ሶስተኛ the rate of interest per year በአመት ወለዱ ስንት ነው ያለው ወለዱ ፐርሰንቱ ሶ ሶስት ነገሮች ላይ ዲፔንድ ይሆነ ነው ይሄ ኮምፓውንድ ፕሮፖርሽን ይባላል ሌላው the amount of product produced የሚመረት አንድ ዕቃ የሆነ ፋብሪካ ላይ ሊሆን ይችላል የሚመረት ዕቃ ምን ላይ ዲፔንድ ይሆናል አንደኛ the amount of capital ያንን ለማምረት ምን ያህል ወጪ አለ ምን ያህል ማለት ምን ያህል አቅም አለ የገንዘብ አቅም ጥሩ የገንዘብ አቅም ካለ የሚመረተው መጠን ከፍ ይላል ሁለተኛ labor hour units used ምን ያህል ሰዎች ነው ያንን የሚያመርቱት ብዙ ቁጥር ካለ የሚያመርት ሰው ብዙ ቁጥር ይመረታል ሶ ከአንድ በላይ ነገር ላይ ዲፔንድ ይሆነ ነው ስለዚህ ይሄ compound proportion ይባላል a compound proportion is a situation in which the quantity of one variable depends on two or more other quantities of other variable የአንድ variable quantity ከሁለት ወይንም ከዛ በላይ ከሌሎች variables ጋር ላይ ዲፔንድ ሲሆን ይሄ compound proportion ይባላል specifically if a variable quantity y is proportional to the product of two or more variable quantities we say that y is jointly proportional to these variables ለምሳሌ y ሁለት ወይንም ከዛ በላይ የሆኑ ቫሪያብሎች ብዜት ጋር ፕሮፖርሽናል የሚሆን ከሆነ y ከነዛ ጋር ጆይንትሊ በጥምረት ፕሮፖርሽናል ሆኗል ማለት እንችላለን or y varies jointly as these variables ስለዚህ ከነዚህ ቫሪያብል አንዱ ነው ጆይንትሊ ከy ጋር ቫሪያብል ማለት ቫሪ ያደርጋሉ እና two quantities x and y are said to be in direct proportion if they increase or decrease together in such a manner the ratio of their corresponding values remain constant አሁን ሁለት ኳንቲቲዎች አሉ ዳይሬክት ፕሮፖርሽን አላቸው ምንለው x ቢኖር y ቢኖር ዳይሬክት ፕሮፖርሽን አላቸው ምንለው x ሲጨምር yም ከጨመረ ወይንም x ሲቀንስ yም ከቀነሰ ቀጥተኛ ግንኙነት አላቸው እንላለን ሶ ምንድነው የሆነ ኮንስታንት አለ x = k times y ነው የሚሆነው ያ ማለት k እጥፍ k ያህል ጊዜ ነው
ስለዚህ k እንዲቀር ኦቨር y ካረግን y ይጠፋል x ኦቨር y ከሆነ ኮንስታንት k ጋር እኩል ይሆናል ዳይሬክት ፕሮፖርሽናል ሲሆን ኢንቨርስ ፕሮፖርሽናል ሲሆን x እና y ምን ይሆናል x ሲጨምር y ይቀንሳል እና x ሲቀንስ y ይጨምራል ሶ ኢንቨርስ የሆነ ሪሌሽን ነው ያላቸው ስለዚህ x inversely proportional to y እንደዚህ እንጽፋለን ስለዚህ ይሄ ማለት x equal to k times 1 over y እንደማለት ነው x equal to k over y ስለዚህ y ወደዚህ ሲመጣ k ይሆናል x times y equal to k በዚህ ጊዜ ኮንስታንቱ x times y ነው በዳይሬክት ፕሮፖርሽናል ጊዜ ኮንስታንቱ x over y እንደሆነ ማየት ዳይሬክት ፕሮፖርሽን ኢንቨርስ ፕሮፖርሽን በዚህ ማየት እንችላለን ይሄ እቺ ሲምቦል የምታሳየው ፕሮፖርሽናል ቱ የምትለው ነው እቺ ሲምቦል የምታሳየው ለምሳሌ under the condition that the temperature remains constant the volume of gas is inversely proportional to its pressure የጋሱ ቮሊዩም ከፕሬሸሩ ጋር ያለው ግንኙነት ምንድነው ኢንቨርስ ነው ሶ ምንድነው ቮሊዩም ኢኳል ቱ k ኦቨር p ነው ምን ማለት ነው በሌላ ቋንቋ p ከv ጋር ሲባዛ k ይሆናል ማለት ነው ወይንም የሆነ ኮንስታንት ይሰጣል ስለዚህ ተመልከቱ if the volume of gas is 4 meter cube at a pressure of 1 kilopascal ቮሊዩሙ 4 meter cube ነው ፕሬሸሩ ስንት ሲሆን 1 ኪሎፓስካል ሲሆን ስለዚህ ኮንስታንቱ ስንት ነው ማለት ነው pv ነው አይደል አንድ ጊዜ 4 ጊዜ 1 4 ነው ስለዚህ ኮንስታንቱ 4 ጊዜ 1 p times v 4 ጊዜ 1 4 ነው ስለዚህ አሁን የጠየቀን what will be the pressure of the gas if the volume is 3 meter cube አሁን ቮሊዩሙ 3 ሜትር ኪዩብ ከሆነ ፕሬሸሩ ስንት ይሆናል ብሎ ነው የጠየቀን ሶ pv ከማን ጋር እኩል ነው ከk ጋር እኩል ነው k ደግሞ ስንት አገኘ 4 አገኘ ስለዚህ p ነው የተፈለገው p ለማግኘት ኦቨር v k ኦቨር v ነው የምናደርገው k 4 ኦቨር v 3 4 ኦቨር 3 ፕሬሸሩ ስንት ይሆናል 1.33 እያለ ይቀጥላል ምን ኪሎ ፓስካል ቮሊዩሙ 3 ሲሆን ፕሬሸሩ 1.33 እያለ ይቀጥላል እሺ the table gives pairs of values for the variables x እዚህ ጋር ጥንድ ተሰጥቷል x እና y x 1 ሲሆን y 9 2 18 3 27 ምንድነው ዳይሬክት ፕሮፖርሽናል ነው ያላቸው x እና y ሶ ከዚህ ምን መረዳት እንችላለን x ከy ጋር ዳይሬክት ፕሮፖርሽናል ከሆነ x ኦቨር y ከk ጋር እኩል ይሆናል ሶ እዚህ ጋር x 1 ሲሆን y 9 ነው ከk ጋር እኩል x 2 ሲሆን y 18 ነው 2 ኦቨር 18 እሱም 1 ኦቨር 9 ነው ኮንስታንቱ shows that the one variable varies directly with the other variable አንዱ ከሌላው ጋር ዳይሬክትሊ ቼንጅ ያደረገ ነው የሚለውን ለማሳየት ምንድነው x ሲጨመር yም እየጨመረ ነው ስለዚህ ይሄን ማሳየት ይቻላል ወይንም x over y equal to k ብለን የመጀመሪያውን ቴብል ስንተካው 1 over 9 ሁለተኛውም ተመሳሳይ ኮንስታንት ሶስተኛውም 3 over 27 ማለት 1 over 9 ይሄን ከk ጋር እኩል እንደሆነ ማሳየት ይቻላል find the constant of variations by comparing y to x y ከx ጋር አነጻጽሩ እዚህ ጋር x over y equal to k ኮንስታንቱ ስንት ነው 1 over 9 ስለዚህ x over y ከሆነ 1 over 9 ነው y over x y ከx ጋር ካነጻጸርን 9 over 1 ወይንም 9 ነው የሚሆነው ስለዚህ ኮንስታንቱ k y ከx ጋር ስናነጻጽር ወይንም y to x ስናደርግ ስንት ነው የሚሆነው 9 ነው ኮንስታንቱ express the relationship between the variables in a formula ቫሪያብሎቹ ያላቸው ሪሌሽንሺፕ ምንድነው x እና y ክሮስ አድርጉ x times 9 9x equal to 1 times y y ነው ስለዚህ y equal to 9x ነው ያላቸው ፕሮፖርሽናሊቲ find the values missing in the table እዚህ ጋር ሚስ ያደረጉት አሉ እነሱን አገኙ ነው ሶ እዚህ ጋር x over y 1 over 9 ነው የተባለው x over y equal to 1 over 9 ከሆነ
እዚህ ጋር ኤክስ 7 አለ 7 ኦቨር ዋይ የለም 7 ኦቨር ዋይ ኢኳል ቱ 1 ኦቨር 9 አድርገን ክሪስ ክሮስ ስናደርግ ዋይ ጊዜ 1 ዋይ 7 ጊዜ 9 63 ስለዚህ እዚህ ስንት ነው የሚሆነው 63 እዚህ ጋር ኤክስ የለም ስለዚህ ኤክስ ኦቨር ዋይ ዋይ 900 ከሆነ ኢኳል ቱ 1 ኦቨር 9 ስለዚህ ምን እናደርጋለን ክሪስ ክሮስ ኤክስ ጊዜ 9 9 ኤክስ ኢኳል ቱ 900 ጊዜ 1 900 ኤክስ እንዲቀር ኦቨር 9 ስናደርግ ኤክስ 900 ለ9 100 ሶ እዚህ ጋር 100 ነው ኤክስ ስለዚህ ባዶ ቦታውን እንደዚህ መሙላት ይቻላል both x and y vary directly with each other x እና y direct proportionality ነው ያላቸው ስለዚህ ምን ይሆናል x over y equal to ከሆነ ኮንስታንት k ጋር እኩል let x is 10 and y is 15 then write four corresponding pairs of values of x and y x 10 ሆኖ y 15 ከሆነ x over y ስለዚህ ሌላ አራት ጥንድ ጻፉ እንደዚህ ስለዚህ 10 ላይ ምን ማድረግ ነው እጥፍ ማድረግ በሁለት እናብዛ 20 ኦቨር 30 10ን በ3 አብዙ 30 ኦቨር 15 በ3 40 10ን በ4 አብዙ 40 ኦቨር 15 በ60 10ን በ5 50 ኦቨር 15ን በ5 75 እያለ ይቀጥላል ከፈለግን አቃለንም መስራት እንችላለን 10 ኦቨር 15 10 አሁን በ5 2 15 በ5 3 2 ኦቨር 3 በሁለት ብናበዛ 4 ኦቨር 6 ይሆናል 2 ኦቨር 3 በ3 2 ጊዜ 3 6 ኦቨር 3 ጊዜ 3 9 2 ኦቨር 3 በ4 4 ጊዜ 2 8 3 ጊዜ 4 12 እያለ ይቀጥላል both x and y vary inversely ኢንቨርስ ከሆኑ ደግሞ ምን ማለት ነው x times y equal to የሆነ k ይሰጣሉ ማለት ነው x is 10 and y is 6 ለምሳሌ x 10 ከሆነ 10 y 6 ከሆነ 10 ጊዜ 6 60 ይሰጣሉ ኮንስታንት k ይሰጣሉ write four corresponding pairs of values ይላል አንዱ ሲቀንስ አንዱ ይጨምራል ነው ለምሳሌ 10ን 5 half ብናረገው 6ን ስንት ማድረግ አለብን 12 ደብል ማድረግ አለብን እሱም 60 ነው 10ን ደብል ካረግን 20 ካረግን 6ን ስንት ማድረግ አለብን 3 half ማድረግ አለብን እሱም 60 ነው እና ለምሳሌ የኛው 6 ቢሆን የኛው ስንት ይሆናል 10 እሱም 60 ነው 60 የሚሰጡትን 3 ጊዜ 20 ማድረግ እንችላለን 60 እያለ ይቀጥላል 12 ከ5 ጋር 15 ከ4 ጋር 20 ከ3 30 ከ2 ጋር እያደረግን 60 እንዲሰጥ ማድረግ እንችላለን ሌላው if the price of 15 postal stamps is ብር 60 የ15 ፖስታ ማህተም ዋጋ 60 ብር ከሆነ then what is the price of 72 postal stamps ዳይሬክት ነው የ15 የፖስታ ማህተም ዋጋ 60 ብር ከሆነ የ72 ማህተሞች ዋጋ ስንት ይሆናል ፒ እንበለው ክሪስ ክሮስ ማድረግ ነው 15 ፒ ኢኳል ቱ 60 ጊዜ 72 ነው የሚሆነው ፒ እንዲቀር ኦቨር 15 ኦቨር 15 ይጠፋል ፒ ኢኳል ቱ 60 ለ15 4 ጊዜ 72 4 ጊዜ 2 8 4 ጊዜ 7 28 288 ብር ነው የሚሆነው 288 ብር ይሆናል if a deposit of ብር 2000 earns an interest of ብር 500 in 3 years 200 ብር ገንዘብ ብታስቀምጥ ባንክ ላይ በ3 አመት 500 ብር ይወልዳል ወለድ ስለዚህ ከ3 አመት በኋላ 2500 ብር ይሆናል how much interest would a deposit of 36000 earn in 3 years በ3 አመት 36000 ብር ብታስቀምጥ በ3 አመት ውስጥ ስንት ብር ይሆናል 2000 ብሩ 500 ከወለደ 36000 ብሩ ምን ያህል ይወልዳል ስለዚህ በ3 አመት የወለደውን ፐርሰንቱን ነው ማወቅ ያለብን እዚህ 500 ነው የወለደው ከስንት ከ2000 500 ኦቨር 2000 እናደርጋለን 20 በ20 5 በ5 አንድ ጊዜ 20 በ5 4 1 ኦቨር 4 0.25 ስለዚህ 25% ነው ወለድ ማለት ነው በ3 አመት
ስለዚህ አሁን የ36000 25% እንሰራለን በ3 አመት የሚሆነው 36000 ሲባዛ 0.25 ማለት ነው 2025 ያደርገዋል 360 ሲባዛ በ25 ስንት ይሆናል 9000 ብር ይወልዳል በ3 አመት 9000 ይወልዳል 36000 ሲባዛ 0.25 The mass of an aluminum rod varies directly with its length የአልሙኒየም ገመድ አለ ወይንም ብረት አለ ከርዝመቱ ጋር ነው ክብደቱ ቫሪ የሚያደርገው ዳይሬክት ፕሮፖርሽናል ናቸው ማስ እና ሌንግዙ if a 16 cm long rod has mass of 192 ግራም ስለዚህ ዳይሬክት ፕሮፖርሽናል ናቸው ማለት ነው ማስ ኦቨር ሌንግዝ የሆነ ኮንስታንት k ይሰጣሉ 16 ሴንቲሜትር ርዝመት ያለው 192 ግራም የሚመዝን ከሆነ ያ ማለት ማስ ኦቨር ሌንግዝ 192 ኦቨር 16 ከሆነ ከማን ጋር እኩል ይሆናል find the length of the rod whose mass is 105 ግራም ማሱ 105 ሲሆን ሌንግዙን አገኝ ነው በቃ እንደዚህ ነው የሚሆነው ስለዚህ ክሪስ ክሮስ ማድረግ 192 ጊዜ ሌንግዝ ኢኳል ቱ 105 ጊዜ 16 ይሆናል ሶ ሌንግዝን ለማግኘት ኦቨር 192 ይጠፋል ሌንግዝ 105ን በ16 አባዝተን ለ192 ስናካፍል 8.75 ሴንቲሜትር ይሰጣል 8.75 ሴንቲሜትር ይሆናል